استي رجم غزوج سيادر غواو كارلو كتوستاو ينسونا انجدير سو بسايكل مسكرمان دكاوتو من البات تملسو ودا بيت ميماتو تقرو يتحساس ليون يشلال اني يانن اوك اللو يتغوازو يمشبت يادرو ابيات كريستيانات قبتو يادرو وانجيل يسرو بماغستو تنستو يتغوازو كونفرنس باللبت بوتا يارفو مزنانات يالبات شون ياسنانو باند كتمالا يولي السوسك اندزين تنبلو لندو ياواري او باولوسن يمي مسل ينك انك ايقوزو يادرقو لوارات منجلا يالو أبيات كريستياناتن كمنجدم وات أيالو كوانا وراغودانا وات أيالو أمي أبركتو تناغل قلو تاوك اللونينا باندوك تنيام سلتزونوس باللنجيزي بتدقاقامي متو قوبني تاونال كوانا واسبال تسرو لك كيلومتر ميلك أميرك أو دالو تشاكة مادرس متوال بيتسابون تتو لوراتي يتقوازوستي عندو غزو يستاوسو الناس تيعزورو يملسون كوسانا ينسو ايهم بزو كيزي بايوتو سلادر رقود استي يسكايون كوسانا ننسا ني باونتو كوسانا ندتنسهو انا يقل قلوت الناس قلوت امي جمرو ياهون يونفرتي تسرابت عم بيشو عندو لسوس تبيتو تشالو اندهو يهبرتا قلقلو تبيتا قلوبا من قدار باسبال تزار اندزاريم كبادا دلم كان بيشو قطلو عندي اتشعت عند مدام كتما قلتش قطلو مباليسا قل قطلو مفنقو قل قطلو ملافتو لينكا قطلو مهاجامو قطلو ملباراق انجدي اني اقزابيري ستن قلقلو ت أم بيشو لي كبيت اندوتو أم بيشو لي يتوسنا جيزي سايكلينا كومي يلي الناس قلوتي يارك زابيرو يتشين سفر أم بيشو بتلايين ماون أم بيشو بالليسا ونجيل مجمّر يأي قبّا سفر اندامهون ومتان دقموم سيطان يسلمينان منفسي بتاما تنكروال يجعات منفسي بتاما تنبولوال هون ازاي سألي نبّر كذا عندي يعرفك يسأليه كواس أنا تنسجى بمشيت والبراغ درسالو والبراغ لي عندك أنا ملو يسوم سألوت عندك أنا كثمان كدارس كدارو لتنيا كان سوست تنيا وده ورابي أون البراغ هنا بميون بات جزء بزوم من دزيه ودقتين مال نبرة. والبراغ هنا مياوك أو دقمو إني ودي ما رك أو درو بهد كوبات جزء تملش لني برته بيجي ما تشى والبراغ لا يتكيت بيتوش على لبات أتوه اللي بوه مجمرة زانو مياوك أو نان ما تيوس إن ت ما نو تصفي سعيد سعيد بزوم يونجيلي أغلقلوتين يغراجون تبيا يارغا فبتن دهونا وقالو كزام بفيت نا اندي يالكو ورابي اندي يالكو دالوشا اندي يالكو الكسو لاي اسكاون درس اون الكسو نامنا كريا لاينو اون يونجيلي سو نواري هونو يالتك امتبه لتوسنا جيزي يونو الكسو استماريوش إنا يمناكري استماريوش الكسو لاي تكرايتو إمي هادي ربات بيت لاي سألوه جمران إن الزام تزاورو هيدو ندقنام دمو ليلاسا ويفرلقان اندي يموكران هون يوم جيل سن بدم بيالتتقراو باقتاقواز كوباتشو أهون مناكري عنا الكسو لاينو ليلاو غايك زابيري مسكين كيبات ونقان إن يادرو ماركو سننا غلقل ميسيونوش نبرو تمرت بيت كفتو نبر حاكيم بيت كفتو نبر فري آتو يقراجون تبيع الراقفو يهي دوبات نو نا نقاش دانيال مكيسو دانيال مكيسو ميسيونوش آتو نقارو هلون تنبلو درق قبتو بالا بيت اميون اندبو بيشو يحجين ميسيون تابعات كتاتلو
የሚያስጥል ሰው ጠፍቶ የሚሲዮን ጣቢያ ተወርሶ አሁን አንድ ግለሰብ ተሰጥቷል። ዳንኤል ማክሲዮን እግዚአብሔር ሚሲዮኖች ባጡበት እግራቸውን ትቢያ ትምህርት ቤት ከፍቶ ሐኪም ቤት ከፍቶ እርዳታ አምጥቶ እነ ከርገባ እንደሎቻቸውንም ሁሉ ረቶ ያሳደጉ ሰዎች ከርገባ ብቻ የጥንት ሰው አለ ሌላ ሌላ ሁሉ ኪዶ ከገባ በኋላ ነው አቶ ዳንኤልን እግዚአብሔር ይዛ ያወሰደው። አቶ ዳንኤል ያ ሚሲዮን ጣቢያው ከተወረሰ በኋላ አሁን ያለችበትን በራሳቸው ገንዘብ ገዝቶ ቤት ሰርቶ የሰጡበት ነው። እንደዛ ነው አሁን እዛ በተጓዝኩበት እንግዲህ ይሄን በተለይ አሁን ኡልባራግ ላይም ያኔ እና ሳሙኤል ልጅ ቀሬሳ ተቆፍሮ ሲወጣ ጦራ ላይ ደሞ የተገዛ ቤት ዳሎቻ ላይ እና ሳሙኤል ዳሎቻ ላይ እነ ሳሙኤል ልጅ ከመቃብር እንትን ብሎ መውጣት ጦራ ላይ ደሞ የተገዛ ቤት ሲቃጠል ይሄ ሁሉ እኔ በኔ በደካማ ሞባይሌም በእንትኔም ሁሉ እየቀረጽኩ እግዚአብሔር ወይ ይሄንን ምድር እንዴት ታረጋለህ ብዬ ስል እየጸለይሁ እያደርኩ እየተጓዝኩ እንዲህ የሆንኩ የተወሰነ ጊዜ ከጨረስኩ በኋላ ከዛ ገብቼ በዛ ዞሬ ወጥቼ ቤቴ እመለሳለሁ ለተወሰነ ጊዜ እንዲህ የሆንኩ ነው። ዋላ የዛው የስልጤ ዞኑ አገልግሎት አልበቃ ሲል እንግዲህ ከቦሰና ተነስቼ ያንን የቅድም የቆጠርኳቸውን ሁሉ ደርሼ በማረቆ አርጌ በዙዋ ያርጌ በሻሸመኔ መስመር እንደዛ አጄ አላባ እየዞርኩ ወደ ቀኝ እየገባሁ ወደ ገጠር እየገባሁ 3 ቀን አንድ ከተማ ላይ አሁን ለምሳሌ አጄ ላይ አንድ 3 ቀን በጾም ጸሎት ይውላሉ። ሁለተኛ ቀን ከጾም ጸሎት ቀጥሎ ወደ ባህሩ አጠገብ ወደ ሻላ ባህር አጠገብ የተወሰኑ ቤቶች የተወሰኑ ክርስቲያኖች ያሉበት እየደረስኩ እንዲህ የሆንኩ ነው እንግዲህ የቆየሁት። ከዛ በኋላ ዙዋይ ሲደርስ ለምን ወደ መቄ እንትነትል የሚል መንፈስ አስቸገረኝ። ዙዋይ ከደረስኩ በኋላ ለምን ወደ መቄ ወደ አዲስ አበባ መስመር የሚል ሲያስቸግረኝ በተወሰነ ጊዜ እንግዲህ ከቤቴ ሲነሳ ጸልዬ ወጣሁ። እግዚአብሔር ቢረዳኝ እስከ ዙዋይ ድረስ ሳይክሌም ጤነኛ ሆና ከቤተሰብም ወደ ኋላ የሚመልስ ነገር ከሌለ በጤንነቴም እግዚአብሔር ከረዳኝ ዙዋይ ከደረስኩ ወደ መቄ መስመር ይዞራለሁ ብዬ ጸልዬ ወጣሁ። ዙዋይ ማረቆ አድሬ ማለዳ ይሁድ ቀን ነው ሳች ከማረቆ ቆሼ ቀጥሎ አንድ መካነ ኢየሱስ ቤተክርስቲያን ረጲ ቤተክርስቲያን አለች እሷ ላይ ጸሎት ይገባለሁ ብዬ በሳይክል ሲሄድ ገና በር አልተከፈተም። ዙዋይ ዳገት ላይ ደግሞ አንድ የመሰረተ ክርስቶስ ቤተክርስቲያን አለች እዛው ሲደርስ ደግሞ የሰንበት ተማሪዎች እየተማሩ ነው። ለምን ዙዋይ አልደርስም ብዬ በቁልቁለቱ ሳይክሌን ለቀኩ። የመጀመሪያ ዘማሪያን ዘምሮ ወንጌላዊ ሲቆም ገባሁ። ፕሮግራሙን ተካፈልኩ። ሰውነቴን አየሁ ሳይክሌን አየሁ። ከቤተሰብም ሌላ ችግር የለም። እዛውዬ ወደ ማታ መቂ ገብቼ አደርኩ። በዛው ነው እንግዲህ ወደ አዲስ አበባ ከዛ ከአዲስ አበባ እንደገና በዚህ በአዋሽ ከዛም በጥያ ከዛም በቡኢ አርጌ ቡታጀራ እንደገና። አዎ እንግዲህ ውዴ ቲቪ ተከታታዮች እሳቸው ሚሉትን እነዚህን ከተሞች በኪሎ ሜትር ለክተን ብናይ እጅግ በጣም ረጅም ርቀት ነው። በግር ከተሞችን ይረግጣሉ፣ ቤተክርስቲያናትን ይጎበኛሉ፣ ዞረው የህሊና ጸሎት ያደርጋሉ፣ ምድሪቱን ይረገጡ ያጸናናሉ፣ ይጸልያሉ፣ ያስተምራሉ። አንዳንድ ከተሞች ላይም ጾም ጸሎት እየያዙ ነው የሚሄዱትና በዚህ መልኩ ነው ያገለገሉት። እንደው አንድ ጥያቄ ልጠይቅ። እርሷውን በሳይክል ይወጣሉ፣ ወደ ቤቱ ሳይመለሱ ሳምንታት ይቆያሉ። እንደው በጉዞ ወቅት ያጋጠሙት የተለየ ገጠመኝ አደጋ ሊሆን ይችላል? አንዳንዴ መሽቶ ነው እንኳን ከተውም ይገቡት አብያተ ክርስቲያናት ባሉበት ቦታ ሁሉና
አንዳንዴ ማልደው ነው የሚነሱት እንደው አደጋ ወይም የተለየ ገጠመኝ ከጉዞ ጋር የተያዘ የሚያስታውሱት ነገር ምን አለ በዚህ በወንጌል ጉዳይ ማለት ነው? ምንም እኔ በዚህ በሳይክል ጉዞ በተጓዝኩባቸው አካባቢዎች በአመታት ውስጥ እግዚአብሔር ረድቶኝ አንድም የሚያሰጋ የሚያስጨንቀኝ ነገር ሳይገጥመኝ ነው እግዚአብሔር ያሳለፈው። እና አንድ ጊዜ ደው ይህም ከባድ ነገር አይደለም እንግዲህ ከአዲስ አበባ በአዋሽ አርጌ በሌመን ጥቂት ጊዜ ከወገኖች ጋር ቆይቼ ወደ ጥያ ለመድረስ እየተጓዝኩ ባውላላ ሜዳ ላይ ከነሳይክሌ ኃይለኛ ዝናብ የጣለበት ቀን እንደው ችግር ነው ብዬ የሚገጠው የሚያስበው ይሄንን ነው። ምንም በእነዚህ በሳይክል ጉዞ አመታት እግዚአብሔር ረድቶኝ አንድም ችግር አንድም በሽታ አንድም አደጋ ሌላም ከሰው ሰራሽም የደረሰብኝ ነገር የለም። እግዚአብሔር በእጁ ጠብቆ ነው ዘመናትን ሁሉ ያሳለፈኝ። በጣም ይገርማል። እንግዲህ ከአገልግሎት እድሜው አንጻር ከአገልግሎቱ ባህሪና ድግግሞሽ አንጻር ምንም አደጋ አለመኖሩ ምንም የተለየ አስደንጋጭ አለመከሰቱ ይሄ የእግዚአብሔር እርዳታ ነው እነተም እንዳለው። በጣም በቤተሰብም እግዚአብሔር ረድቶኝ አሁን ብዙ ቤተሰብ አለኝ። ልጆች ሁለት ወንድ ልጅ ስድስት ሴት ልጆች አሉኝ። በልጆቼም በባለቤቴም በእኔም እንደውም ከዚህ አገልግሎት በፊት የነበረው አይነት ችግር እንኳን በዚህ አገልግሎት ዘመን አጋጥሞኝ ከዚህ አገልግሎቱ የሚያስተጋጉለኝ ነገር ሳይኖር ነው በዚህ በሳይክል እና በእግር ጉዞ በተነሳው ጊዜ እግዚአብሔር ጠብቆኝ ነው ያሳለ። እግዚአብሔር ይመስገን። እንግዲህ አሁን እድሜ ሰጥቶት ጌታን አገልግለው በሙሉ ጤንነት ላይት ነው ዛሬም ወንጌልን እያገለገሉ ነው። ጦረታ የለም ብለውኛልና 8 ልጆች አሉት። ስምንት ሁለት ወንድ ልጆች እና 6 ሴት ልጆች። ስንት ልጅ ልጅ አዩስካው? አያ የልጅ ልጅ አለኝ። አያ የልጅ ልጅ አለኝ። አያ የልጅ ልጅ አለኝ። አንድ ደግሞ የልጅ ልጅ ልጅ አለኝ። ስለዚህ ቅድመ አያት ለመሆን ታደለዋል። እግዚአብሔርን እናመሰግናለን። ስለዚህ እግዚአብሔር ይመስገን። ጌታ ይሄንን ሁሉ እንግዲህ ደግሞ በልጆቹም ክሶ በመልካም ጤንነት ሽምግልናውንም አለምልሞ እንዳገለገሉት እሱ ደግሞ አሁን እያገለገሉት ይገኛል። እግዚአብሔር ይመስገን። እስቲ አሁን ምን እያደረጉ ነው? አሁን ባሉበት ሁኔታ አሁን በዚህ ድሜ አንድ እርግጠኛ እርሶም የተናገሩት ነገር ያው አገልግሎት ላይ ነው። ግን እንዴት ነው አሁን ያለው የአገልግሎት ቅርጽና ይዘት ምን ይመስላል? አዎ አገልግሎት አሁን እንደነገርኩህ የመጀመሪያው በእግር ጉዞ ነው። የሁለተኛው በሳይክል ጉዞ ነው። ሶስተኛው አሁን በሞተር ይሞክራሉ ሲል ሞተሩ በዚህ እድሜ አይመችም። እንደውም እንዳጋጣሚ ሞተር በገዘሁት ሰሞን የባለቤቴ እህት ባል ከሞተር ወድቆ በሆሰና ሆስፒታል ዘመድ አዝማድ ሁሉ እሱን ሰውዬው እያሳከመ አንተም ሞተር የገዛኸው እንደሱ ልትሰበር ነው የሚል የቤተሰብ ማስጠንቀቂያም እንግዲህ ምናልባት እንደው አጋጣሚ አደናቅፎኝ ወድቄም ቢሰበር በሞተር የሚል ፍርሃቱም ስላለ ሞተሩን አቁም ያለው ልጅ ሲገኝ በቤት ሞተር ያለው አለኝ። ሞተሬ የሆነ ሞተረኛ ልጆች ሲገኝ እኔ አስፈላጊውን እያረግኩ ወደዚህ አካባቢ በሞተር ይወጣሉ። ልጅ ካጣሁ ግን በትራንስፖርት እየወጣሁ ነው የሚያገለግለው። እስካሁን እያገለገለ አው በትራንስፖርት በራሴ ፕሮግራም በአመት ውስጥ በተወሰነ ሰዓት እነዛን አካባቢዎች ካልደረስኩ ሰዎቹ ምራፍታ ይሰጡኝም የእግዚአብሔር መንፈስም ምራፍታ ይሰጠኝም ልቤም ደግሞ አያርፍም። ስለዚህ በትራንስፖርት እግዚአብሔር ረድቶኝ አሁን በትራንስፖርት ልባራግ ደርሳለሁ። በትራንስፖርት ልባራቤ ደርሳለሁ። በትራንስፖርት ዳሎቻ ይደርሳለሁ። በትራንስፖርት ጦራ ሚቶ በዚህ አመት ደግሞ እግዚአብሔር ረድቶኝ በዚህ
ገርቢበር መስመር ላይ ገርቢበርና ኡዳሳ ላይ እንደገና ወገኖችን አግኝቼ በዛው መንገድም እግዚአብሔር ከፍቶልኝ እዛው ያገለገልኩ በትራንስፖርት ዋጋ እየከፈልኩ ነው የሚያገለግለው በራሴ ፕሮግራም እግዚአብሔር ውጣ ያለኝን ሰዓት ወጥቼ ያገለግላል እግዚአብሔር ይመስገን እስቲ አሁን ከቤተ ክርስቲያን ድጎማለሁ ታሁን በሚያገለግሉት አገልግሎት የቤተ ክርስቲያን ተመድበው በቤተ ክርስቲያን እንደው ቀለብ የሚሰፈርሉት ወንጌላዊ ነው ታሁን ከቤተ ክርስቲያን ምንም የሚሰጠኝ ነገር የለም ቤተ ክርስቲያን ከጄ ከመጣሁበት አካባቢ ሁሉ ያለኝን በመደብም በሰፈሬም በቤተ ክርስቲያንም ስለዚህ አካባቢ አጸልያለሁ ቤተ ክርስቲያን ትጸልያለች በቤተ ክርስቲያን ደግሞ እኔ ባለሁበት አሁን እንደገና የተለየ አገልግሎት ቤተ ክርስቲያን ያዛውንቶች ጸሎት እዚህ ባሁን ከጊዜ ካዛውንቶች ጋር ጸሎት ፕሮግራም ይዛችሁ ጸልዩ ይባላል በቤተ ክርስቲያንም እግዚአብሔር ይሄን አገልግሎት ሰጥቶኛል ከቤተ ክርስቲያን የሚሰጠኝ የጸሎት ድጎማ የምክር ድጎማ እንዴት ሆንክ የሚል ድጎማ እንጂ ከቤተ ክርስቲያን የሚሰጠኝ ነገር የለም እግዚአብሔር ይመስገን እንደው እንግዲህ ለዘመናት ያገለገሉት ቤተ ክርስቲያን ነችና የተወለዱባት ያደጉባት ቤተ ክርስቲያን ነችና ተደረው ወግ ማረግ ያዩባት ቤተ ክርስቲያን ነችና ስለ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምን ይላሉ? አዎ እኔ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን እንኳንም የቃለ ሕይወት ቤተ ክርስቲያን አገልጋይም እንኳንም የቃለ ሕይወት ቤተ ክርስቲያን ልጅም ሆንኩ እስኪል ድረስ ልቤ በጣም ይራካል የቃለ ሕይወት ቤተ ክርስቲያን ያልወለደች ቤተ ክርስቲያናትም የለም እኔ እንደሚያውቀው የቃለ ሕይወት ቤተ ክርስቲያን ያልወለደች ቤተ ክርስቲያንም የለም ለምሳሌ አሁን የሆሳዕና መካነ ኢየሱስ ቤተ ክርስቲያን ሲመሰረት የቃለ ሕይወት ቤተ ክርስቲያን አባላቶች ናቸው መካነ ኢየሱስን እዛ ሆሳዕና ያስጀመሩት አውቃሉ እንደውም የመካነ የቃለ ሕይወት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት አስተማሪ የቃለ ሕይወት አካዳሚ ሚስዮኖች ትምህርት ቤት አስተማሪ ሁለት የቃለ ሕይወት ልጆች ናቸው መካነ ኢየሱስን እዛ የመሰረቱት በኔ እምነት የመካነ ኢየሱስ ቤተ ክርስቲያን መሰረቷ ቃለ ሕይወት ነው ያንን ታሪክ የሚያውቁ መካነ ኢየሱስዎችም እኛ የቃለ ሕይወት መሰረታችን ቃለ ሕይወት ነው ይላሉ። በየተኛውም ስፍራ ሌላ ቤተ ክርስቲያናት ሲመሰረት የቃለ ሕይወት ምንጩ ቃለ ሕይወት ነው። ስለዚህ እንኳንም የቃለ ሕይወት ቤተ ክርስቲያን በሆዷ ተጸንሼ ጡቷን ጠብቼ ጎልምሼ አገልጋይ ሆኜ እስኪያረጅ ድረስ ቃለ ሕይወት ለምድርቱ በረከት ነው። በወርልድ ቪዥን እየሰራሁ በነበርኩ ጊዜ ወርልድ ቪዥን ሰራተኞች ከወርልድ ቪዥን አቅም የቃለ ሕይወት ቤተክርስቲያን በተለያየ ነገር ሁሉ ቃለ ሕይወት ቤተክርስቲያን እኮ በሊማትም በጥልቅ ውሃ ጉድጓድ ቁፋሮም በትምህርት ቤትም በማንኛውም ነገር እኛ ወርልድ ቪዥን እንኳን ከነሱ አንዳንድ የሚያስፈልገውን ነገር ያሉ ከሚሉ በላይ የወርልድ ቪዥን ዋና ኃላፊዎች ሆኖ ይሰሩ የነበረ የኔ አለቃ የቃለ ሕይወት ወንጌላዊ ልጅ ነው። ስለዚህ እኔ ስለ ቃለ ሕይወት ቤተክርስቲያን ባሁኑ ሰዓት ከሁሉም በላይ ብዙ አባቶች ዛሬ እኛ የምናያውን ህይወት ሚዲያ ባለፈው አሁን ስለ ኩሩፍቱ ያኔ አቶ ደምሴ ማዴና ዶክተር ሙላት የተናገሩትን በህይወት ቲቪ አይቼ ዶክተር ሙላቱን ከሞቱ በኋላ በህይወት አየሁ ብዬ ደስ ብሎኛል። ስለዚህ ቃለ ሕይወት አሁን ያለችበት
درجة بتأم للبة رفت مسد ببيتي لي بتيبي لي بزو يك على هوت أبات وش بالفا هون فاستر يوانس باسرنا بك على ما تأيك تأيكو تنقرو من بلو كاج إسكيش الرسو درست كتاتي يعني وين النبا قولين دزي النبا دونا قولين دزي يدرو أباتو اندارو نا يتنت يونجيل أباتوش اندزي بدرساقي زي بيونو نورو تاريكاتشو تاكبرو اي كريم نبار بيي سلاك عليوت سلاك ايكن منا قراو بزونو انجدي بزيهو بيكم الشالة بيلاي بزو مولتوار اكزابير المسيح انا استياهون سلاك الرفتو عن السنة كرفتو ماكل انديت نمي قلت اوتيا اللهو نيتاهون عندان دي شقروش بيتا كريستيانا اتشلاي تقاردوال استيندو كرفتون كاقل قلوتو غاية ايزاو كمشي جمرونو لو انجيلو ينامان يوتشم يالو ناستواز قندو ماكلو او قدي سيطان سراونا ياتان منا كرفتو لي يتنساو نقر بيتا كريستياناتين كدارس كدارا نقساكسو ينام لب كرفتون بزوج زي مجي بسلطنان بيون بكونفرانس ملايو ما عندي جزي تقلال لا يونجيلم يونجيلاويان مثلا يتوبيا قال هي وقت غوبا اي كرفتو بنبرا جزي كسلطي عند شيك يامنون كالابا عند تواقيس او جيتان يتقبلون لمسكرنت يزهنا بي تبيي فجي كرفتون بدنبار جي ايهوت يعنينا يعني نكون رفتو دقمو سيطان بهنا هلا مات ببيت كرسان الجيال لشيون سفراء لما انتك سيطان ما موكرو يعنو سراونو عايشي لمن ملي منتنو يعني اكزابير دقمو عون كدارس كدار بيت كرساناتين بزي قزي دقمو اكزابير يباركاتشو زي دقمو لا تقل الله ويتوبيا لك على يوت بيت كريستان بيتشاس عيهون لو انجيل اما نيوش لو انجيل كناس لالله چهولو ملك تمي استلال لفبتين دلي اغنچه اكزابير ويتمسجين بيالو نا بزو بيت كريستانات ميز اللايونو يقابي مسبسبيا ميارقونو زاهر دغمو ياشنفال لي ملي منتاالني انجي سيطان ياشنف مي ملي تريتري لني زابير مسكن انغدي اهون ياغلغلاچوات ينوراچوبات تولداچو ادغاچو تدراچو يولداچوبات دغمو ماون اغزابير شمغلناچون بملكام ايمرى يالبات بيتا كريستيان نچنا لهزبو من يستلالفالو ينن ماكل كمادان اللوناون كماستبت كماستبق انصار مالتنا ناو اني اندا يهون كهونا ايه بهوت تي في بميديا يمتلالف يصلوت طياقي ان كزام دغمو يا حسابم يا موراليم يا أكالم ديغاف بمتأيك إبت إغزابير دمو يانين هلو لعلم هلو يتاوك أصلا هنا إغزابير لزاش سفراء اندغنا إغزابير من مواقت إبت إنا تاريكون من أستكاكل إبت إمناتو آلين إنا بزي ساعات دمو إهي مكستو بليلا جزي بهون ومن ديه لما استاوكم لما لتم من لما لتم بما يمشي بات امكان بهون ما نم بما يوكي بات درو ليلا ليلا غا اند تزرفاو لزرف يشيل نبرا هون اكزابير دمو بزي ساعات اگر مدر هلو اگرو يصليا اگرو تاريكي يسمى يدرسبتن يايا يمرداونا هل يردى يمسليو يسليا سلالا بزين اغزابير ياشنفال لملي منتالني انجي اغزابير دمو هنن صلوت انديو تشلا بلو ايالف مملي منتنا يالني اغزابير يمسغن انغدي وانجيلاي دانييلو فوچا
አንድ የመጨረሻ ጥያቄ ጠይቃለሁኝ። እስቲ እርሶ ከስድስት አስርታት በላይ ከስልሳ ዓመት በላይ ወንጌልን እንዳገለገለ ልምድ እንዳካበተ አባት ከእግዚአብሔር ብዙ እንደተማረ ብዙ አገልጋዮችን እንደተካ ዘመኑን ሁሉ ለወንጌል እንደተጠቀመ አንድ አባት እንደ አንድ የጌታ ቤት አገልጋይ የወንጌል አገልጋይ ለዚህ ዘመን ትውልድ ምንድነው የሚመክሩት የሚያስተላልፉት መልእክት? ከህይወቶ ካካበቱት ጌታ ካስተማሩት ዘመኑን ሙሉ ከሮጡት ሩጫ ከቀሰሙት ልምድ በመነሳት ለዚህ ዘመን ትውልድ የሚመክሩት ምክር ያስተላልፉልንና በዚሁ ቃለ ምልልሳችን እናሳርጋለን። አው እንግዲህ እግዚአብሔር የሰራውን ያህል እግዚአብሔር ያሳደገውን ያህል አሁን ትውልድ ወጣቱም ትውልድ የቆዩ አባቶች ስፍራ እየለቀቁ ወጣቱ ትውልድ ዮሴፍን የማያውቅ ፈርዖን ተነሳ እንደሚባል ቀድም እንደተባለው ቀድሞ ከሰይጣን እጅ ከክፉ ከባዕድ አምልኮ እጅ ወንጌል ያንን ከሚያውቁ አባቶች ጋር ታግሎ ቤተክርስቲያንን እስከዚህ ደረጃ እንዳደረሰ አያለሁ። አሁን ግን እኔ ትንሽ ወጣቱ ትውልድ ሰይጣን ምን አይነት ስራ ይሰራ እንደነበረ ሰይጣን እንዴት ያለ ጨካኝ እንደሆነ ሰይጣን አባቶቻችንን ምን ያህል እንዳስገበረ ስለ ሰይጣን ክፋት ስለ ሰይጣን ተንኮል ስለ ሰይጣን አደገኛነት ብዙ የሚያውቁ ነገር ያለ መስሎ ስላልታየኝ በተለይ በአነጋገርም በአካሄድም በሚያደርጉት አንዳንድ ጊዜ በሚነሱ በቤተ ክርስቲያን ውስጥ ቀድሞም አለ አሁንም አለ አንዳንድ አለመግባባቶችን በሚነሱ ጊዜ ትንሽ ድንበር ያለፈ ንግግሮች ከወንጌል ወጣ ያለ ሁኔታዎች በሚናይበት ጊዜ በጣም እያዘነን ነው እና ባንደበትም መተላለፍ አለ በንግግርም መተላለፍ አለ። የድሮ አባቶች በጣም በጣም የሚያበሳጭ ነገር እንኳን ቢሆን ሊብስጥህ ብሎ ነው የሚያልፉ። ስለ ህይወት ቲቪ ምን ይላሉ? ድጋፍ የሚፈልግ የመመናንንም ደግሞ መዘርጋት የሚፈልግ አንድ መንፈሳዊ ተቋም ነው። ቤተክርስቲያናችንን እግዚአብሔር ረድቷታል። በብዙ ዋጋ መከፈል ነው የተካሄደ ያለውና ስለዚህ ቴሌቪዥን ጣቢያ ምን ይላሉ? ስለዚህ ቴሌቪዥን ጣቢያ እኔ የሚገልጸው ከደስታ በላይ የሚገልጸው ነገር የለኝም። ምክንያቱም እግዚአብሔር ቀድሞ የነበሩ አባቶቻችን በህይወት እያሉ እንደዚህ አይነት እንደ ህይወት ቲቪ ንግግራቸው ተቀርጾ ምክራቸው ተቀርጾ ስብከታቸው ተቀርጾ ጸሎታቸው ተቀርጾ እና ዋንዳሮ እና አባጎሌ ሌሎች አባቶቻችን እኔ ቅድም ብያለሁ ዶክተር ሙላት የኩሩፍቱ ቀን የተናገሩትን ከእንትና ወርዶ ከዶክመንት አወርዶ ሲያናግሩ አባጎሌ የተናገሩትን አባዶግሶ የተናገሩትን ሌሎች እና አቶ ዋንዳሮ የተናገሩትን ነገር ተቀርጾ ቢሆን የሚል ምኞት ቀድሞም ነበረኝ። አሁን ግን አሁን ያሉ መሪዎቻችን ባለፈው አሁን ፕሬዝዳንቱ ዶክተር ጣሶ ስለኩሩፍቱ በደንብ አርጎ ሲያስረዱ ዶክተር ኤርሚያስ ደግሞ ስለኩሩፍቱ በደንብ አርጎ ሲያስረዱ መረጃዎችን በደንብ አርጎ አስረግጦ ሲናገሩ ልቤ በደስታ ይዘል ነበር። የፈቀደ ድርጅት መባስረጃ የሰጠ ድርጅት እንደዚህ እንደገና መልሶ ሊከለክል መሞከሩ ብለው በሙሉ ልብ በሙሉ ስልጣን ይህንን ለመናገር የበቃበትን ዘመን በህይወት ኖሬ ማያት ለእኔ ትልቅ ደስታ ሆነኛል።
ببيتي إني بتلفزيوني كم يدستو لنا كم ياو منيوتين كنبراو يه منيوتين دغمو تساكتو بهيوت اياوني بهيوت نور ما يات دغمو لني تلك نغر سلونا اغزابير يمسجن كمالتنا يبلطاون اغزابير ياسادغو كزيهم بوالا اندغنا اونكو يسو يتناغروت يسروت نغر كله بمقابر وين بافر وسط اي طفتو اي قريم يدرو زمن بورقات يطفاو بمرجا يطفاو بفايد يطفاو فتفلقوا ايغني ازي غين اهون اغزابير قال هيوت بيت كريستيان كزي بوالا يمتسراون سرا كله لتولد يميقري قرس سلا تجمرا دستاو ከልቤ ምን ጊዜም የማይበርድ እንደሆነ ነው የምገልጸው ስለ ህይወት ቲቪ ስለጠየቀኝ። ውድ የህይወት ቲቪ ተከታታዮች ከወንጌላዊ ዳንኤል ፎጫ ጋር የነበረን ቆይታ በዚህው አብቅቷል። ከወንጌላዊው ያገልግሎትና የከበተ የህይወት ልምድ ብዙ እንደተማራችሁ ተስፋ እናደርጋለን። ዛሬም ያገለገሉ ናቸው እንደገና ደግሞ ለወጣቱ ትውልድ ያቀረቡ ጥሪ አለ። እግዚአብሔር ሰው እንዲሰጣቸው የጸለዩ ነው። እነዚህን ስለመሳሰሉ አባቶች ምስክሮች ለሚሆኑ ህይወታቸውን አምጥተው ለሚያጋሩ ለሚያከፍሉን አባቶች ብዙ መጸለይ ብዙ አክብሮት ብዙ ምስጋና ይገባል። ታሪክን ዘመንን ወንጌልን አስቃኝተውናል። እንግዲህ ጋሼ በዚህው አጋጣሚ እኔም በዝግጅት ክፍላችን ስም ከልብ ላመሰግኖት እወዳለሁ። ውድ ተከታታዮቻችን የዛሬው ውይይታችን በዚህ አበቃል። በቀጣዩ ጊዜ ደግሞ ሌላ እንግዳ ይዤላችሁ ቀርባለሁ። ከዝግጅቱ ጋር አዘጋጅና አቅራቢ ነኝ ሽመልስ ኃይሌ ነበርኩኝ። የካሜራ ባለሙያው ጸጋይ ወልደ ጊዮርጊስ ሌሎች የስታፍ አባላት በሙሉ አብረውን ቆይቷል። መልካም ሳምንት።